ሰላም ሰላም፣ መሐመድ ነኝ ከወርልድ ፕሮግራሚንግ ሴንተር። ዛሬ ይዤላችሁ የመጣሁት ፒዲኤፍ መጽሐፎችን የምናወርድበት ሳይት ነው የማሳያችሁ። ማንኛውም መጽሐፍ የቢዝነስ መጽሐፍ ሊሆን ይችላል፣ የቴክኖሎጂ መጽሐፍ ሊሆን ይችላል፣ የሜዲሲን መጽሐፍ ሊሆን ይችላል። ማንኛውንም መጽሐፎችን ኢንስቶል የምናደርግበት ሳይት ነው። ለተማሪዎች፣ ለአስተማሪዎች፣ ለማንኛውም ሊሆን የሚችል ሳይት ነው። በዛ ማንኛውን መጽሐፍ ኢንስቶል የምናደርግበት ነው። ቻናላችንን ሰብስክራይብ ያደረጋችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮ ሌሎች እንዲደርስ ሼር ማድረግ ሆናል። ጎግል እንገባለን። ጎግል ላይ እንገባና ሰርች ባሩ ላይ ፒዲኤፍ ድራይቭ ብለን እንጽፋለን። ፒዲኤፍ ድራይቭ፣ ፒዲኤፍ ድራይቭ ከጻፍን በኋላ ኢንተር እንላለን። ፒዲኤፍ ድራይቭ እንደምታዩት ፒዲኤፍ ድራይቭ ሰርች ኤንድ ዳውንሎድ ፒዲኤፍ ፋይል ሲላል የተለያዩ የፒዲኤፍ ማውረጃዎች አለ። ትክክለኛው ሳይት ግን ይሄኛው ነው። ፒዲኤፍ ድራይቭ የሚለውን ይሄኛውን የመጀመሪያውን ክሊክ እናደርገዋለን። ክሊክ ካረግነው በኋላ በዚካ እንደምትመለከቱት ኤዲተር ኤንድ ፊክስ አለ፣ አካዴሚክ ኤንድ ኤዱኬሽን አለ፣ ባዮግራፊ አለ፣ ላይፍ ስታይል አለ፣ ፖሊቲክስ ኤንድ ሎ አለ፣ ሳይንስ ኤንድ ሪሰርች የሚል አለ። እንደዚሁም የቴክኖሎጂ አለ፣ ፐርሰናል ገሮዝ አለ፣ ሄልዝ ኤንድ ፊትነስ አለ፣ ኤንቫይሮንመንታል አለ፣ አርት አለ። እንደዚሁም የተለያየ በካታጎሪ ተቀምጠዋል ማለት ነው። ስለዚህ እናንተ በምትፈልጉበት ፊልድ ወይም ካታጎሪ ሰሌክት በማድረግ ታወርዳላችሁ። ሌላ ደግሞ እዚጋ እንኳን ባይኖር እዚጋ ሰርች ባሩ ላይ በመሄድ የምትፈልጉትን መጽሐፍ ትጽፋላችሁ። የምትፈልጉትን መጽሐፍ ሰርች በማድረግ ኢንስቶል ማድረግ ትችላላችሁ። ለምሳሌ እኔ የቴክኖሎጂ መጽሐፍ ነው የምገባው። እዚህ ጋር ቴክኖሎጂ ክሊክ ስናደርግበት በቴክኖሎጂ የምንፈልጋቸውን ያመጣልናል። በሶፍትዌር መጽሐፎች ነው የምንፈልገው፣ ዌብ ዲዛይን ነው፣ በኢንተርኔት ነው፣ በሃርድዌር ነው፣ በፕሮግራሚንግ ነው የሚሉ በአውቶሞቲቭ የሚል አለ። በየትኛው ነው መጽሐፍ የምትፈልጉት ብሎ ያስማልጠናል ማለት ነው። ለምሳሌ እኔ በሶፍትዌር ብፈልግ ይሄኛውን ሶፍትዌር ክሊክ አደርገዋለሁ። እንደምታዩት ዌብ ዲዛይን ዌዝ ኤችቲኤምኤል ኤንድ ሲኤስኤስ የሚል መጽሐፍ አምጥቶልኛል። በተለያየ መጽሐፍ ብዙ አይነት መጽሐፎች ነው ያመጣልኝ። ማትላብ አለ፣ ፓይተን ፕሮግራሚንግ ላንጉጅ አለ። ማንኛውም መጽሐፎች ኢንስቶል የምናደርግበት ነው። እዚህ ጋር ደግሞ ኔክስት እያል ሌሎች ሌሎችም አማራጮች ያመጣልናል ማለት ነው። ስለዚህ እናንተ የምትፈልጉትን ነገር በመንካት ኢንስቶል ማድረግ ትችላላችሁ። እዚህ ጋር ደግሞ እንደዚሁም ሪሊጅስ ብንገባ የተለያየ አማራጮች ያመጣልናል። የተለያዩ መጽሐፎች እንደምታዩት ያመጣልናል። ብዙ መጽሐፎች ነው። ፐርሰናል ግሮዝ ብንገባም በሳይኮሎጂ መጽሐፍ አለ፣ በሪሊጅን አለ፣ እንደዚሁም ሰልፍ ኢምፕሩቭመንት አለ። እዚህ ጋር ለምሳሌ እኔ ይሄኛው ሰልፍ ኢምፕሩቭመንት ብገባ የተለያየ መጽሐፎችንም ያመጣልኛል። እንደምታዩት በጣም የተለያየ መጽሐፍ እናንተ እንደምትፈልጉት ኢንስቶል ማድረግ ትችላላችሁ። በቢዝነስ ብንሄድ ደግሞ በፋይናንስ አለ፣ በሊደርሽፕ አለ፣ በኢኮኖሚክስ አለ፣ በማርኬቲንግ አለ። በተለያየ በምንፈልገው በሊደርሽፕ እንፈልግ። ለምሳሌ ስትራቴጂክ ሊደርሽፕ አለ፣ ኢንተርፐርሰናል ስኪል አለ። በጣም የተለያየ መጽሐፎችን ማውረድ ትችላላችሁ። በጣም አሪፍ ዌብሳይት ነው፣ እኔ የምጠቀምበት ነው። በዚህ አይነት ነገር ኢንስቶል ማድረግ ትችላላችሁ። ለምሳሌ እኔ ይሄኛውን ስትራቴጂክ ሊደርሽፕ የሚለው መጽሐፍ ክሊክ አደርገዋለሁ። ክሊክ ካደረግን በኋላ ይሄኛውን ዳውንሎድ የሚለውን እንነካዋለን። ዳውንሎድ ስትራቴጂክ ሊደርሺፕ የሚላል እንደምታዩት ዳውንሎድ እያደረገ ነው። ዳውንሎድ ፒዲኤፍ የሚለውን ይሄኛውን ክሊክ እናደርገዋለን። እዚጋም በተለያየ ነገሮች ያወርድናል። ይሄኛውን ግን ዳውንሎድ ፒዲኤፍ የሚለውን ክሊክ እናደርጋለን። እንደምታዩት ስትራቴጂክ ሊደርሺፕ የሚል ይሄኛውን አውርዶልኛል። ይሄኛውን ክሊክ በማድረግ ኦፕን ማድረግ እንችላለን። እንደምታዩት ስትራቴጂክ ሊደርሺፕ የሚል መጽሐፍ አውርጃዋለሁ። ወደ 339 ፔጅ የሚሆን መጽሐፍ ነው። ትልቅ መጽሐፍ ነው። በዚህ አይነት ነገር መጽሐፍ ታወርዳላችሁ ማለት ነው። በጣም ትጠቀምበታላችሁ። እንደዚሁም በቴክኖሎጂ መጽሐፎችም ማውረድ ትችላላችሁ። በቴክኖሎጂ እንደዚሁም ለምሳሌ በሃርድዌር ብፈልግ በሃርድዌሮችን ያመጣልኛል። ኮምፒውተር ሃርድዌር እንደ ሶፍትዌር የሚላለ መጽሐፍ ይሄኛውንም በመግባት ዳውንሎድ ማድረግ ይችላለሁ። ዳውንሎድ እያደረገ ነው።
ሶስተኛውን ዳብል እናደርገዋለን ማለት ነው። እንደምታት ኮምፒውተር ሃርድዌር እና ሶፍትዌር የሚል መጽሐፍ አውርጃለሁ። ይህን ከጨረሰ በኋላ ኦፕን እንለዋለን። እንደምታት ኮምፒውተር ሃርድዌር ኤንድ ሶፍትዌር የሚል መጽሐፍ ነው። በጣም አሪፍ አሪፍ መጽሐፎችን የምታገኙበት ከየትኛውም ሳይት በጣም ተመራጭ የሆነ ዌብሳይት ነው። ብትጠቀሙበት ለእናንተ ሞር አድቫንቴጅ ነው ማለት ነው። ሌላኛው ደግሞ እዚህ ጋ ካላሉ የምንፈልገውን መጽሐፍ እዚህ ጋ ሰርች ማድረግ እንችላለን። የምንፈልገውን ለምሳሌ እኔ ሲ ፕላስ ፕላስ የሚሆን መጽሐፍ እፈልጋለሁ። ሲ ፕላስ ፕላስ ፕሮግራሚንግ የሚል መጽሐፍ ነው የምፈልገው። ስለዚህ እንደምቶ የተለያየ አማራጮች ያመጣላችኋል። እኔ ሲ ፕላስ ፕላስ ፕሮግራሚንግ የሚሆን ክሊክ ልበለው። በሲ ፕላስ ፕላስ ፕሮግራሚንግ የተለያየ መጽሐፍ አምጥቶልኛል። ለርን ቱ ፕሮግራሚንግ ሲ ፕላስ ፕላስ የሚል አለ። እንደዚሁም ደግሞ ቱቶራል ፖይንት አለ፣ ለርን ቱ ሲ ፕሮግራሚንግ የሚል አለ። በተለያየ የሲ ፕላስ ፕላስ ፕሮግራሚንግ መጽሐፎችን አምጥቶልኛል። ለምሳሌ እኔ ይሄኛው መጽሐፍ ማሆን የምፈልገው ይሄኛው ነው። ይሄ ለርን ሲ ፕላስ ፕላስ ኢን ዋን ዴይ የሚለኛው መጽሐፍ ዳውንሎድ አደርገዋለሁ። እንደምታውቁት ዳውንሎድ እያደረገ ነው። ስለዚህ እናንተ የፈለጋችሁትን መጽሐፍ ማውረድ ትችላላችሁ። ምንም አይነት ገንዘብ አይጠይቅም፣ እንደዚሁም ደግሞ ኢሜይልም አይጠይቅም ማለት ነው። በነፃ ማውረድ ትችላላችሁ ማለት ነው። አውርዶልኛል፣ ለርን የሚለውን እያወረዱ ይገኛል። ይሄኛውን ብቻም አይደለም፣ ሌሎችን መጽሐፍ ማውረድ ትችላላችሁ። በዚህ ወይ ኢንስቶል ማድረግ ትችላላችሁ። ለዛሬ ይህን ይመስል ነበረ። ቻናሎችን ከወደዳችሁ ላይክ፣ ሼር እንዲሁም ኩካ ያደርጋችሁ ሰብስክራይብ በማድረግ ቤተሰብ እንዲሆኑ፣ ቪዲዮን ከወደዳችሁ ላይክ ማድረግን አይርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።